official. የአንበጣ መንጋ ወረርሽኝ በሀገሪቱ በተለያዩ አካባቢዎች ጉዳት ያደረሰ መሆኑ ተገለጸ። በባህላዊ መንገድ ግጭት የመፍታት ሴቶች ዳብረው መቀጠል እንዳለባቸው የባህልና ቱሪዝም ሚኒስቴር አስታወቀ። በአሜሪካ ምርጫ የዲሞክራቲክ ፓርቲ እጩ የሆኑት ጆን ባይደን መደበኛና ሁለገብ የሆነ የውጭ ጉዳይ ፖሊሲን እንደሚከተሉ አስታወቁ። ከዜናዎቹ ጋር መቅደስ ጥላሁን አብራያችሁ ቆያለሁ። አብራችሁን ቆዩ። ወደ ቀዳሚው ዜና አልፋለሁ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂና የሉካን ቡድናቸው በኢትዮጵያ ካካሄዱት የሶስት ቀናት የሥራ ጉብኝት እንዲሁም በልዩ ልዩ የሁለትዮሽና ቀጠናዊ ጉዳዮች ላይ ካተኮረ ውይይት በኋላ በኢትዮጵያ የነበራቸውን ቆይታ አጠናቀው ወደ ሀገራቸው ተመልሰዋል። ከጠቅላይ ሚኒስትር ቢሮ ባገኘነው መረጃ መሰረትም ፕሬዝዳንቱና የሉካን ቡድናቸው በጠቅላይ ሚኒስትር አብይ አህመድ አሸኛኘት ተደርጎላቸዋል። የቱሪዝም ሀብቶችን በመጠበቅና በመንከባከብ ለቱሪዝም ኢንዱስትሪ ልማት ሁሉም የድርሻው ሊወጣ ይገባል በማለት የአፋር ክልል ርዕሰ መስተዳድር አቶ አወል አርባ ገለጹ። ርዕሰ መስተዳድሩ ይህንን የገለጹት በክልሉ ከፍተኛ አመራር አካላትና የተለያዩ የማህበረሰብ ክፍሎች በተገኙበት የዓለም የቱሪዝም ቀን በክልል ደረጃ ለ11ኛ ጊዜ ቱሪዝም ለገጠር ልማት በሚል መሪ ቃል በአፋር ክልል ሰመራ በፓናል ውይይት በተከበረበት ወቅት ነው። የአፋር ክልል ርዕሰ መስተዳድር አቶ አወል አርባ ለቱሪዝም ሀብቶች አስፈላጊ የሆነውን ጥበቃና እንክብካቤ በማድረግ ለቱሪዝም ኢንዱስትሪ ልማት ሁሉም የድርሻውን ሊወጣ ይገባል ብሏል። በአፋር ክልል ባህልና ቱሪዝም ቢሮ ኃላፊ አቶ አሊ መሐመድ ጉርባኤስ የቱሪዝም ቀንን የምናከብረው በዋናነት የቱሪዝም ልማት ዘርፍ ማህበረሰቡን ይበልጥ ግንዛቤ እንዲኖረው በማድረግ ቱሪዝሙን እንዲንከባከብና ሰላሙን እንዲጠብቅ መልካም አጋጣሚ ነው ብለዋል። የወለጋ ዩኒቨርሲቲ በኮሮና ቫይረስ ምክንያት ተቋርጦ የነበረውን ትምህርት ለማስጀመር በቅድመ ዝግጅት ላይ መሆኑን አስታወቀ። ትምህርት ከመጀመሩ በፊት በትምህርት ሂደቱ ዙሪያ ከተለያዩ የማህበረሰብ ክፍሎችና የመንግስት አካላት ጋርም ዩኒቨርሲቲው ምክክር አድርጓል። ከምስራቅ ወለጋ ዞን መንግስት ኮሙኒኬሽን ጉዳዮች ጽፈት ቤት የደረሰንን መረጃ ቤተልሔም ጥጋቡ አዘጋጅታለች። የ2013 ዓ.ም ተመረተ የትምህርት ዘመን የተሳካ ለማድረግ የወለጋ ዩኒቨርሲቲ በቅድመ ዝግጅት ስራ ላይ እንዳለ አስታውቋል። በኮሮና ወረርሽኝ ሳቢያ ለወራት ተቋርጦ የነበረውን ትምህርት ለማስጀመር መከላከልን መሰረት ያደረገ ስራ እየሰራው ነው ብሏል ዩኒቨርሲቲው። መማር ማስተማሩ ሰላማዊ እንዲሆንም የውይይት መድረክ በማዘጋጀት የአገር ሽማግሌዎች፣ አባገዳዎች፣ የሃይማኖት አባቶችና የጸጥታ አካላት እንዲመክሩ አድርጓል። የመድረኩ ዋነኛ ዓላማ ሰላማዊ መማር ማስተማርን ማረጋገጥ ነው ያሉት የወለጋ ዩኒቨርሲቲ ፕሬዝዳንት ዶክተር ሐሰን ዩሱፍ ትኩረት የሚሹ ጉዳዮች ተለይተው ለውይይት እንደ ቀረቡ ገልጸዋል። የዛሬው ውይይት መድረካችን ዋና ዓላማ በ2012 ዓመተ ምህረት በዩኒቨርሲቲያችን የተከናወኑ ዋና ዋና ተግባራት ላይ በመወያየትና በ2013 ዓመተ ምህረት በዩኒቨርሲቲያችን ሰላማዊ የመማር ማስተማር ሂደትን የማረጋገጥና የማስቀጠል ስራን በተመለከተ የሚስተዋሉ ችግሮችን በመለየት ከእናንተ ጋር በትብብር በቅንጅት መስራት በሚቻልባቸው ጉዳዮች ዙሪያ በመወያየት ስምምነት ላይ መድረስ ነው። በዩኒቨርሲቲው የኮሮና ቫይረስን ለመከላከል የተከናወኑ ዝግጅቶች ትምህርት ለመጀመር የሚያስችሉ እንደሆኑ በሳይንስና ከፍተኛ ትምህርት ሚኒስቴር ልዑክ እንደተረጋገጠም ተገልጿል። የምክክር መድረኩ ተሳታፊዎችም የአካባቢያቸውን ብሎም የዩኒቨርሲቲውን ሰላም በመጠበቅና ሰላማዊ የመማርና ማስተማር ሂደት እንዲኖር የበኩላችን እንወጣለን ብሏል። ዩኒቨርሲቲን አኩመነማ ሁንዱማዩ ዩኒቨርሲቲዎች ከመማርና ማስተማር የዘለለ የማንኛውም ነገር ማስፈጸሚያ መሆን የለባቸውም። ተማሪው ይህንን አምኖ በመቀበል ትኩረቱን ትምህርት ላይ ማድረግ አለበት። መምህሩም ይህንን ተቀብሎ የተማሪውን ደህንነት መጠበቅ አለበት። እንደ ማህበረሰብ መሰል ተግባራት ከኛም ይጠበቃል። ሁላችንም ተማምነን ተግባብተን ለሰላም ጠንክረን መስራት አለብን። ነገኝ ሙርቴሳል ሰላም ለማንኛውም ነገር ወሳኝ ነው። አይደለም በመማርና በማስተማር ውስጥ በስሎ የቀረበ ምግብን ከማድ ላይ ለመጉረስ ሰላም ከሌለ አይቻልም። ሰላም በምንም የማይተካ አስፈላጊ ነገር ስለሆነ በንቃትና በትጋት ሰላምን መጠበቅ አለብን። ተማሪዎች ወደ ዩኒቨርሲቲ ሲመጡ የተማሪን ባህሪ ይዘው መምጣት አለባቸው። የዩኒቨርሲቲው መምህርም ቢሆን ያስተማሪና የምሁራነትን ባህሪ ሊኖራቸው ይገባል። ሰላም ለአንድ አካል የሚተው አይደለም።
የሁላችንም ትኩረት ይሻል። በመሆኑ እንደ አካባቢው ነዋሪ ልጆቻችንን እየመከረን እንሂድ። የተማሪዎችን ደህንነት ለመጠበቅ ከተለያዩ አካላት የሚነዙ አልባልታዎችንና ስጋቶችን ማስወገድ እንደሚያስፈልግም ከተሳታፊዎች ተነስተዋል። በሌላ ዜና ለ2013 የትምህርት ዘመን መጀመር አስፈላጊ ቅድመ ዝግጅት መደረጉን የቢሾፍቱ ከተማ አስተዳደር አስታውቋል። የመማር ማስተማር ሂደቱን ከኮሮና ቫይረስ ስርጭት ለመከላከል በነባር ትምህርት ቤቶች ውስጥ 80 አዳዲስ የመማሪያ ክፍሎች መሰራታቸውም ተገልጿል። ተስፋዬ ለሜሳ ተጨማሪ ዘገባ አለው። በኢትዮጵያ የኮቪድ-19 ወረርሽኝን ለመቆጣጠር በሚል ሁሉም የትምህርትና ስልጠና ተቋማት ተዘግተው ቆይተዋል። አሁን ደግሞ በወረርሽኙ ውስጥ ሆኖ ትምህርትን ለማስቀጠል መንግስት በወሰነው መሰረት ትምህርት ቤቶች ጥቅምት 9 ይከፈታሉ ተብሎ ይጠበቃል። በዚህ መሰረት ትምህርትን ለማስቀጠል በትምህርት ቤቶች የተደረጉ ዝግጅቶችን ለመመልከት በቢሾፍቱ ከተማ ኢቲቪ ቅኝት አድርጓል። ከዚህ በፊት ከ50 እስከ 60 የሚደርሱ ተማሪዎች ባንድ ክፍል ውስጥ ይማሩበት የነበረው የቢፍቱ አንደኛ ደረጃ ትምህርት ቤት ተጨማሪ ክፍሎች እንዲገነቡ መደረጉንና መመሪያውን ተግባራዊ ለማድረግም ዝግጅት መጠናቀቁን ርዕሰ መምሯ ጽጌ ታየት ተናግራለች። ክፍሎቹ ስታንዳርዱን የጠበቁ አይደሉም። አሁን ነገር ግን በህብረተሰብ ጥያቄ፣ በትምህርት ቤት ኮሚቴ ጥያቄ የምታዩት ህንጻ ተሰርቶልናል። ይሄ ህንጻ ብዙ ችግሮችን ይፈታል። በተለይ ከኮቪድ ጋር ተያይዞ ባለ ችግር ላይ አሁን ለዘንድሮ አመት በቂ መማሪያ ክፍል አግኝተናል ብዬ ነው የማስበው። አንድ ወንበር ላይ አንድ ተማሪ በሚል መመሪያ ለመቀበል ዝግጅት ስላደረግ ወላጆችም ኢንፎርሜሽን ስላላቸው አሁን ደስ እያላቸው እየመጡ እያስመዘገቡ ነው ልጆቻቸው። በዚህ ሰዓት ከ52% በላይ ተማሪ ተመዝግቧል። በትምህርት ቤቱ የተማሪዎች ወላጅ ኮሚቴ አባል የሆኑት አቶ ምስጋናው ጌታሁን የተደረገው ዝግጅት የወላጆችን ስጋት እንደሚቀንስ ተናግሯል። ኮሮና በመምጣቱ ምክንያት ያው የተማሪዎች በአንድ ክላስ የመማር ብዛታቸው መጠን እንዲቀንስ ተደርጓል በአዲሱ ስትራቴጂ ማለት ነው። ከዛ ጋር ተያይዞ በጣም ሰፊ ክላስ ነው። በጣም የሚያዝናና በጣም ስጋት የለም፣ ደስ የሚል ነው። ማህበረሰቡም በደስታ ልጆቹ ወደ ትምህርት ቤት ይገል አሁን ከምንፈልገው እንትን በላይ ተማሪ ይመጣል። የሚገርም ነገር ቅስቀሳ የለም፣ ምን የለም። የሚገርም ማህበረሰቡ ያለው ደስታ እንደምንስ። የደራራ ትምህርት ቤት ሌላው ቅኝት ያደረግንበት ነው። የትምህርት ቤቱ ምክትል ርዕሰ መምህር ጂሳ ሞሲሳ የ2013 የትምህርት ዘመንን ለመጀመር በቂ ዝግጅት ቢደረግም የመምህራን እጥረት መኖሩ ደግሞ ለመማር ማስተማር ሂደቱ እንቅፋት ይሆናል ይላል። ዝግጅቱ ጥሩ ነው። እንግዲህ ተማሪዎችን መዝግበናል፣ ክፍሎቹንም አዘጋጅተናል። ሴክሽን 19 አለን። መምህራን ያው ችግር ነው። እንግዲህ መምህራን ወደ 12 13 ያስፈልጉናል እና ይሄ ነው ያለው። የቢሾፍቱ ከተማ ከንቲባ አለም ጻይ ሽፈራው በወረርሽኙ ውስጥ ሆኖ ትምህርትና ስልጠና ለማስቀጠል የሚያስችል በቂ ዝግጅት መደረጉንና ያሉ ጥረቶችን ለመፍታት እየተሰራ መሆኑን ገልጸዋል። እንደ ከተማችን በመንግስት በህዝብ ተሳትፎ አንድ ላይ ወደ 80 በላይ ተጨማሪ ክፍሎች እንዲሰሩ ተደርጓል። ይሄ ክረምት ውስጥና ከአምና ጀምሮ ቅድመ ዝግጅቶች ሲደረግ የነበሩ ስራዎች ናቸው። ቅድመ ዝግጅቶች መደረግ ያለበት ነገር ኮቪድን ታሳቢ በማድረግ ጥንቃቄዎች ምን መደረግ መቻል አለበት የሚለውን ነገር ሰፊ ውይይቶች አድርገናል። ምናልባት ከዚህ ጋር ተያይዞ እንደትና በቂ መምህር ያስፈልጋል። ምናልባት አሁን ወደ 30 መምህር አዲስ እንዲቀጠር አድርገናል። በቂ ላይሆን ይችላል። በጣም ከአቅም በላይና የሚቸግር ነገር ካለ ከክልሉ ጋር ተነጋግረን ሶልቭ ለማድረግ እየሄድን ያለ ነው። የአምቦ ከተማን ጨምሮ በምዕራብ ሸዋ ዞን በሚገኙ የተለያዩ አካባቢዎች የኮሮና ቫይረስ ወረርሽኝ በአሳሳቢ ሁኔታ እየተስፋፋ መሆኑን የጤና ባለሙያዎች ገለጹ። በዞኑ በአጠቃላይ በቫይረሱ ከተያዙ ሰዎች መካከል ከ50% በላይ የሚሆኑት ባለፉት 2 ወራት ውስጥ ብቻ የተያዙ መሆናቸውም ተገልጿል። ፋሲካ ያለው በምዕራብ ሸዋ ዞን የሚገኘው የጉደር ሆስፒታል ይሰጥ የነበረውን መደበኛ የህክምና አገልግሎት ወደ ሌሎች የጤና ተቋማት በማስተላለፍ የኮቪድ ህክምና መስጠት ከጀመረ 5 ወራትን አስቆጥሯል። በእነዚህ ወራትም በዞኑ በቫይረሱ ከተያዙ 300 የሚጠጉ ሰዎች 200 የሚደርሱት የቫይረሱ ህሙማን በዚሁ ለይቶ ማከሚያ ሆስፒታል ሲታከሙ የቆዩ ሲሆን ከነዚህ ውስጥም በዞኑ 13 ሰዎች በወረርሽኙ ሳቢያ ህይወታቸውን አጥተዋል። ታዲያ ይህ የጉደር አምቦና ሌሎች የምዕራብ ሸዋ አካባቢ ወረርሽኙ መስፋፋት የታየባቸው አካባቢዎች መሆናቸውን የገለጹት የጉደር ሆስፒታል ሜዲካል ዳይሬክተር ዶክተር መቅደስ ጸጋዬ ከቅርብ ጊዜ ወዲህ
በአካባቢው በቫይረሱ የሚያዘው ሰው ቁጥርም መጨመሩን ይናገራሉ። ከ50% በላይ ያሉት በሽተኞች ከሁለት ወር ወደዚህ ያከምናቸው ናቸው ማለት ይቻላል። ይሄ ማለት ምን ማለት ነው? ያው እንደ ምዕራብ ሸዋ ብቻ ሳይሆን እንደ ሀገሪቱም ያው ያለው ለዚህ በሽታ ያለው ትኩረት ወደ ዝቅተኛ መሆኑን ነው የሚያሳየው። በዚህም ደረጃ ብዙ ህብረተሰብ ለዚህ በሽታ ተጋልጧልም ለሞትም እየተጋለጠ ይገኛል ማለት ነው። አሁን ላይ ደግሞ የእንቅስቃሴዎች ወደ ቀድሞ መመለስ ላይ የህብረተሰቡ መዘናጋት ተጨምሮ ሁኔታውን የከፋ እንዳያደርገው ስጋት መፍጠሩንም ሜዲካል ዳይሬክተሯ ይገልጻሉ። በጣም እጅግ በጣም ያሳስበናል። እንደ ጤና ባለሙያም እንደ ማህበረሰብም እንደ ሀገሪቱም በጣም አሳሳቢ ደረጃ ላይ ያለው፣ ምክንያቱም ሁሉም ነገሮች ወደ ነበረበት ቦታ ተመልሷል። ትራንስፖርት እንደሚታወቀው ሙሉ መኪና እየተጫነ ነው። ሰው ማስክ እየተጠቀመ አይደለም። ስለዚህ ያው በሽታው በዚህም ደረጃ እየተስፋፋ ከዚህ በፊት ከነበረው በላይ በጣም አስከፊ ደረጃ ላይ ደርሳል ብለን በጣም በትልቅ ስጋት ውስጥ ነው ያለ ነው ማለት ነው። የአንድ ሰው ህልፈት የቤተሰብ ትልቅ ውድቀት ነውና በጤና ባለሙያ በሚመክረው መንገድ ሊጠቀም ይገባልም ራሱንም ሊያድን ይገባል። በዞኑ ወረርሽኙን ለመከላከልና መቆጣጠር የሚያግዙ የቁሳቁስና የሰው ኃይል ማደራጀት ስራዎች ሲሰሩ መቆየታቸውን የሚናገሩት የምዕራብ ሸዋ ዞን ጤና መምሪያ ምክትል ኃላፊ አቶ ተስፋዬ በየነ በቀጣይም በትምህርት ቤቶችና መሰል ስፍራዎች የጥንቃቄ ተግባራትን የማከናወን ስራ ይቀጥላልም ብለዋል። ጥንቃቄውንም እያደረገን የእለት ስራችንን እንዴት እንቀጥላለን የሚለውን ነገር ስለሆነ በዚሁ መንገድ የህብረተሰቡን ግንዛቤ በየደረጃ ያለውን እያጠናከረን እንዴት እንሄዳለን የሚለውን ነገር እያየን ነው። በትምህርት ቤት በኩልም እንደ ቻንስ ነው እኛ ውስጥ ነው እንደ እድል እንጠቀማለን ብለን ነው። አሁን ወደ ትምህርት ቤት ኮቪድን ኮንሲደር አድርገን ተማሪዎች ወደ ትምህርት ቤት ሲመለሱ እነሱንም ተጠቅመን የህብረተሰቡን ግንዛቤ እንዴት እንጨምራለን፣ የተማሪዎችን ግንዛቤ ስንጨምር ገብቶ ቤታቸው ውስጥ ለህብረተሰቡም ደግሞ ግንዛቤውን ያጠናክሩልናል የሚለውን ነገር አንድ ላይ ሆነን እየሰራንበት ስለሆነ አሁን ህብረተሰቡን ይህንም ኮንሲደር እያደረገ የዕለት ስራውን መስራት ይችላል። በተለይም ተጓዳኝ ህመም ያለባቸውንና መሰል ለቫይረሱ የሚያጋልጡ ሁኔታዎች የሚስተዋሉባቸው ሰዎች ከፍተኛ ጥንቃቄ ሊያደርጉ እንደሚገባ እንዲሁም ህብረተሰቡ ቫይረሱ እኔ ጋር አይደርስም ከሚል መዘናጋት እንዲጠበቅም ባለሙያዎቹ ጥሪ አቀርበዋል። ለኢቲቪ ፋሲካ ያሌው አምቦ። በዚህ ጉዳይ ላይ ተጨማሪ ማብራሪያ በጤና ኢንስቲትዩት ዝግጅታችን ላይ የሰጡን የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር አቶ አስቻለው አባይነ በአሁኑ ሰዓት የሚታየው መዘናጋት የቫይረሱን ስርጭት መተላለፊያና መከላከያ መንገዱን ካለማወቅ ሳይሆን በቸልተኝነት የተከሰተ በመሆኑ ከቀድሞው አደገኛ ያደርገዋል ብለዋል። ኮሮና ቫይረስ ቀደም ሲል የመተላለፊያ መንገዱን በደንብ ሳናቅ መከላከያ መንገዶቹን በደም ሳንገነዘብ የተጎዳ ነው ሳይንስ። አሁን ግን መተላለፊያ መንገዱን ያወቀን መከላከያ መንገዶቹ ደግሞ ምንም ያን ያህል የከፋ ጉዳት ወይም ደግሞ ዋጋ የማያስከፍሉን፣ በተለይ ያፍና ያፍንጫ መሸፈኛ ጭንብል ማድረግ 50% እና ከዛ በላይ በሽታውን የመከላከል አቅም እንዳለው፣ እንደዚሁም ደግሞ ርቀት መጠበቅ በተቻለ መጠን ርቀት መጠበቅ ይበልጥ ደግሞ በዛው ላይ በ25% እስከ 75% የሚደርስ፣ እንደዚሁ ደግሞ እጃችንን በአግባቡ መታጠብ ከቻለን ከ90% በላይ በሽታውን መከላከል እንችላለን። ይህ በዛ ዋጋ ሳንከፍል። ነገር ግን አሁን ባለበት ሁኔታ አጠቃላይ የበሽታውን ስርጭት ስንመለከት በማህበረሰብ ውስጥ ከ95% በላይ ማህበረሰብ ውስጥ ተሰራጭቷል። ባለፈው ነሐሴ ላይ በሰራ ነው የአንድ ወር ዘመቻ ወቅት አጠቃላይ በኢትዮጵያ ውስጥ ያለውን የኮቪድ-19 ስርጭትን ለማየት እና ትክክለኛውን ገጽታ ለመረዳት አጠቃላይ ሙሉ የማህበረሰብ አቀፍ ንቅናቄ ሁሉን አቀፍ ምርመራም ጭምር በማድረጋችን አጠቃላይ ኢትዮጵያ ውስጥ ያሉ ሁሉም ወረዳዎች በሚባል ደረጃ ቢያንስ አንድ ሰው በኮቪድ-19 የተያዘ ሪፖርት ያደረጉ ወረዳዎች አሉን። ስለዚህ አንድም ወረዳ ለኮቪድ-19 ያልተጋለጠ የለም ማለት ነው። ስለዚህ ሁሉም አካባቢ ላይ 95% የበሽታ ስርጭት አለ ብለን ስንል ሁላችንም ለዛ የተጋለጠን እንደሆነና እስካልተጠነቀቅን ድረስ እና ርቀታችንን እስካልጠበቅን ያፍና ያፍንጫ መሸፈኛ ጭንብል እስካላደረግን ድረስ አደጋው በዛ ልክ ጉዳቱ እየጨመረ እንደሚሄድ ነው የሚነግረን።
አዋጁ አብቅቶ የተለያዩ የኢኮኖሚና ማህበራዊ እንቅስቃሴዎች መከፈት መቻላቸው አማራጭ ባለመኖሩ እንጂ የቫይረሱ ስርጭት አሁንም ያልቀነሰ በመሆኑ መዘናጋቱ ሊቆም ይገባል ብለዋል አቶ አስቻለው። ያቀርነው ካለ ነው ትምርት ቤት ለመክፈት ያሰብን ነው ሌሎች ማህበራዊ ጉዳዮቻችንን ጀምረናል። እንግዲህ እነዚህን ጉዳዮች ሲንጀምር እንደ ሀገር አማራጭ የሌለን ጉዳይ ስለሆነ ምክንያቱም ላለፉት 8 ወራት ዘክተናል ከዚህ በላይ በንዘጋ የሚያስከፍለን ዋጋ በተለይም ደግሞ ትውልድን ለቀጣይ በትምርት ዘርፉ ስንሄድ ማይማር ወይም ደግሞ ያልተማረ ትውልድ ወደ መፍጠር ይዞን ይሄዳል። በኢኮኖሚውም ዘርፍ ምናልባትም ለተወሰኑ አመታት ማናንሰራራበት ደረጃ ላይ ሊያደርሰን ይችላል። ስለዚህ ይሄንን ተባብረን በጋራ ተቀናይተን ኮቪድ-19ን እየተከላከልን ነገር ግን ተማሪዎቻችን ትምርታቸውን መማር የሚችሉበት ነጋዴውም የሚነግድበት ሌላውም በየራሱ በየስራ መስኩ የሚንቀሳቀስበትን መንገድ መፍጠር ስለሚቻል እና ትክክለኛውን የኮቪድ መተላለፊያ መንገድና መከላከያ መንገድ ስለተገነዘብን ሁሉም ማህበረሰብ ክፍል ያለምንም መዘናጋት ህግ ወጣም አልወጣም ህግ አስፈጻሚ አካል አየንም አላየንም ራሳችንን ብቻ በማሰብ እና የሌሎች ሀገራትን ሩቅ ሳንሄድ ራሳችንን 1300 በላይ የሆኑ ዜጎቻችን የሞቱበትን በተሰብ ያሰብን ምክንያቱም አንድ ልጅ አባትና ታላቅ ወንድሙን ያጣበት እዚሁ አዲስ አበባ ውስጥ አለ። ስለዚህ እነዚህ አይነት ታሪኮችን ያያየን እኔ ቤት እስከሚደርስ ድረስ እኔ ጋር እስከሚመጣ ድረስ መጠበቅ ያስፈልጋል ተገቢውን ጥንቃቄ ማድረግ ያስፈልጋል። በኮቪድ-19 ወረርሽኝ መሰራጨት ምክንያት የተነቃቃውን እጅን የመታጠብ ባህልን ማዳበርና ዘላቂ ማድረግ እንደሚገባ የጤና ሚኒስትሯ ዶክተር ሊያ ታደሰ አሳሰቡ። ዓለም አቀፉ የእጅ መታጠብ ቀን በኢትዮጵያ ለ12ኛ ጊዜ ተከብሯል። የእጅ ንጽህና መጠበቅ ወጪ ቆጣቢ የህብረተሰብ ጤና ኢንቨስትመንት እንደሆነ የገለጹት ዶክተር ሊያ የተለያዩ ተላላፊ በሽታዎችን ለማስቀረትና ጤናማ ህይወትን ለመምራት መሰረት ነውም ብለዋል። እጆቻችን ለጀርሞች በይበልጥ ተጋላጭ ከሆኑት የሰውነታችን ክፍሎች ዋነኛ ሲሆኑ የተላላፊ በሽታዎች ዋነኛ መዛመቻ መንገድ ናቸው። በዚህም የእጅ ንጽህና ጉድለት ለብዙ ህመሞችና ሞት ምክንያት ነው። ጥናቶች እስካሁን እንደሚያመላክቱት 80% የሚሆኑ ጀርሞች ከሰው ወደ ሰው የሚተላለፉት በእጆቻችን አማካኝነት ነው። በተመሳሳይ በአገራችን 30% የሚሆነው የበሽታዎች መንስኤ ከንጽህናና ጽዳት ጉድለት ጋር የተያያዘ ሲሆን 25% የሚሆነው ከአምስት ዓመት በታች ያሉ ህጻናት ሞት መንስኤም እንደዚሁ ከንጽህናና ጽዳት ጉድለት በሚመጣ በተቅማጥ ሳቢያ ነው። ከዚህም ባለፈ በእነዚህ ችግሮች ምክንያት ለህጻናት መቀንጨር 50% ድርሻውን በእነዚህ ችግሮች ምክንያት የሚመጣ ነው። በበዓሉ ላይ ተሳተፉት የትምህርት ሚኒስትር ዴታ አቶ ሚሊዮን ማቴዎስ በበኩላቸው ለተማሪዎች ደረጃውን የጠበቀ ንጹህ የመጠጥ ውሃ ተደራሽ ለማድረግ ሚኒስቴር መስሪያ ቤቱ እንደሚሰራም አሳውቀዋል። ግንውላችንም እንደምናቀው ከ27 ሚሊዮን በላይ ተማሪዎችን የምታስተምር ሀገር ናት። አርብቶ አደሩ አካባቢ በከተማም ዝቅተኛ ገቢ ያላቸው ማህበረሰብ ክፍሎችን ጭምር ወስደን በመናይበት ጊዜ ንጹህ መጠጥ ውሃ አቅርቦት በተለይም በትምህርት ተቋማት አካባቢ በከፍተኛ ሁኔታ ቻሌንጅ ሆኖ ነው የሚታየውና ይሄንን ከመቅረፍ አንጻር ያው መንግስት የልማት አጋሮች አጠቃላይ ማህበረሰቡም ትኩረት ሰጥቶ ነው እየሰራ ያለውና 32% ትምህርት ቤቶቻችን ናቸው የንጹህ መጠጥ ውሃ አቅርቦትና የበቂ መጽዳጃ ያላቸውና ይሄ ደግሞ ተመልሶ ቀደም እንዳልኩት የትምህርት ውጤታማነትንም ጭምር የሚጎዳ ስለሆነ እንደ አንድ ቁልፍ አጀንዳ ተደርጎ በትምህርት ሚኒስቴር ተወስቶ እየተሰራ ነው ያለው። ወደ ሌሎች ጉዳዮቻችን ስንሻገር ከለውጥ ወዲህ የተገኙ ስኬቶች እንዳይደናቀፉ የፖለቲካ ፓርቲዎች በሀገራዊ ጉዳዮች ላይ በጋራ መስራት እንዳለባቸው የጋምቤላ ክልል ርዕሰ መስተዳድር አቶ ኡሞድ ኡጅሉ አሳሰቡ። ርዕሰ መስተዳድሩ በወቅታዊ ጉዳይ ላይ ከክልሉ የፖለቲካ ፓርቲዎች ጋር መክረዋል። ሚፍታህ አብዱል ቃድር ተጨማሪ ዘገባ አለው። በጋምቤላ ክልል የሚንቀሳቀሱ 5 የፖለቲካ ፓርቲዎች ከክልሉ መንግስት ጋር በተለያዩ ርዕሰ ጉዳዮች ላይ ምክክር አድርገዋል። በውይይታቸውም ባለፉት 2 የለውጥ አመታት በዲሞክራሲና በዲፕሎማሲ እንዲሁም በማህበራዊና በኢኮኖሚያዊ ዘርፎች አበረታች ስኬቶች መታየታቸውን ተናግረዋል። በዚህ በሁለት አመት ውስጥ የተሰጠን እንዲ ተቀራርቦ የመነጋገር ሐሳብ ለሐሳብ የመላወጥን ነገር በጥንቃቄ ማያዝ እንደሚኖርብን ነው። ምክንያቱም ይሄንን እድል ካጣን
ሁለተኛ የማንመለስበት አዘቅት ውስጥ እንገባለን። ስለዚህ እያንዳንዳችን የፖለቲካ ፓርቲዎች ተፎካካሪ ፓርቲዎች ሆነ የገዢው ፓርቲ ይሄንን እንዳይናችን ብለን ማያዝ ያስፈልገናል። ከዚህ በፊት እቺ ሀገር በርካታ ዳዎች የነበረባት ሀገር ነው። ግን ተቀላይ ሚኒስትሩ ባደረገው የውጭ ሀገር ዲፕሎማሲ አንዳንድ ዳዎች የተሰረዙበት ሁኔታ ነበር። በርካታ የውጭ ምንዛሬ ችግሮች በነበሩበት ጊዜ አንዳንድ የሚድል ኢስት ሀገራት በርካታ ዶላር የለገሱበት ሁኔታ ነበር። ይሄ አሁን ከኢኮኖሚ አንፃር ማየት ያለብን ነገሮች እናቸው። ይህ ራሱ ዲፕሎማሲው ተንካራ መሆኑን የሚያሳየን ነገር ነው። የትግል ሜዳ አልነበረም፣ በተወሰነ ግለሰቦች ነበር። ይሄ ሁሉ ደግሞም እኛ እንደ ጋምቤላ የሆነ ታርጋ ነበር በእኛ ላይ ሲለጠፈ ነበር። አጋድ ድርጅቶች ሐላቀርናቸው ምናምን ነገር እኛ በሀገራችን ጉዳይ ላይ መወሰን አንችልም ነበር። በአንፃሩ ደግሞ የፖለቲካ ምህዳሩን ለማስፋት በትኩረት መሰራት እንዳለበት የሚያመላክቱ ሐሳቦችም ተነስተው ውይይት ተደርጎባቸዋል። ከዚህ በፊትም ክፍተቶች አልነበሩም ያልኩ አይደለም፣ ከዚህ በፊትም ክፍተቶች ነበሩ እና እነዚህ አይነት ችግሮችን ባሉበት ጊዜ ስለ ዘንድሮ ኦፊሻል